ማድረግ እችላለሁ። አድርገው ለታስብስተው እና ያድርገው። ሃፒ በርዝዴይ ቱ ዩ እኔ ንሳ ቢላዋን ያዝና አንድ ለሳ ሰዎች እኮ በቁጥር ተከፍሎባቸው ነው። አንተ ደረግ ፎቶ አንሳ እንጂ እኔ ቪዲዮ ላይ ይቅርታ የነጻነትን ሞባይል ነው ሳኒ አሁን ተ ተለቀለቁ። እዚህ በኋላ አንተም ደግሞ ቀባት እንጂ ተስፍሽ እንጂ አንተ አሳቂ ሆነሽ ነው። በቃ አሁን ሳማ አስ ብቻ ቁጭ ምናምን ሳሚ ወይ ለሳ ውስጥ ያነበር ሳሚ ማፍረሽ ነው። አይ ተስ ተስ የተስፍሽ ይቀራል። በጣም እናመሰግናለን። እውነት